ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የሱዳኑ ፕሬዝዳንት ኦመር ሐሰን አልበሽር እና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በሸራተን አዲስ ባደረጉት ውይይት በአባይ ወንዝ አጠቃቀም ላይ እንደ አንድ ሀገር ሆነው ለመስራት ተስማሙ። የአንዱ ሕዝብ ጉዳት የሌላውም ሀገር ጉዳት መሆኑን የገለጹት መሪዎቹ በየዓመቱ እየተገናኙ በሶስትዮሽ ጉዳዮች ላይ እንደሚመክሩም አረጋግጠዋል። መሪዎቹ በሶስቱ ሀገራት ድርድር ላይ የመከሩ ሲሆን የሕዝብ ለሕዝብ ግንኙነትና የኢኮኖሚ ተጠቃሚነትን ለማረጋገጥ የጋራ የመሰረተ ልማት ፈንድ እንደሚቋቋምም አስታውቋል። ተጨማሪ መረጃ በዚሁ ጉዳይ ላይ ሊያደርሰን ሪፖርተራችን ፍትሐወቅ የወንድ ወሰን በቀጥታ መስመር ላይ ይገኛል። ፍትህ፣ እንደምን ውለሃል? ሀገራቱ የመከሩባቸው አጀንዳዎች ምንድን ናቸው? ምክክራቸውስ ምን ላይ ደርሷል? አመሰግናለሁ ተመስገን። እንግዲህ አንተም እንደጠቀስከው በቅድሚያ መሪዎቹ ትኩረት አድርገው የተወያዩበት ጉዳይ በተለይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሲደረግ የነበረው የሶስትዮሽ ድርድር፣ እንደዚሁም ደግሞ በናይል አጠቃቀም ላይ እንደዚሁም አልፎ አልፎ እየተነሱ የነበሩ ጉዳዮችን እንዴት መስመር ማስያዝ እንችላለን፣ ድርድሩንም እንዴት በተሳለጠ ሁኔታ ማስኬድ እንችላለን በሚለው ላይ ነው። በዚህም መሰረት እንግዲህ ሶስቱም ሀገራት ሶስቱም መሪዎች የተስማሙባት ዋነኛው ነጥብ የአንዱ ሀገር ጉዳት ለአንደኛው ሀገርም ጉዳት ነው፣ አንዱ ተጎድቶ አንዱ ተጠቅሞ የሚቀጥልበት ሁኔታ ሊኖር አይገባም በሚል ነው። ስለዚህ እንደ አንድ ሀገር ሆነን በናይል ጉዳይ ላይ እንሰራለን፣ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም የምናደርገው ድርድር እንደ አንድ ሀገር የሁላችንንም ጥቅም በሚያስከብር ሁኔታ ለመምራት ተስማምተናል፣ አንድ ሆነን እንሰራለን የሚለው ዋነኛው የውይይታቸው ማጠንጠኛ ነው ማለት ይቻላል። ይህንንም መነሻ በማድረግ ሶስቱ መሪዎች ያስተላለፉት ውሳኔ አለ። ይህም ውሳኔ በአንድ ወር ጊዜ ውስጥ የውጭ ጉዳይ ሚኒስትሮች፣ የውሃና የመስኖ ልማት ሚኒስትሮች እንደዚሁም የቴክኒክ ቡድኑ በጋራ ሆነው ውይይት እንዲያካሂዱና ድርድሩ እንዲቀጥል ውሳኔ አሳልፈዋል። በዚሁ ሶስቱ መሪዎች በደረሱበት የመግባባት መንፈስ እንዲያልፍ እና ድርድሩን በዛ መልኩ እንዲደረግ ነው መሪዎቹ እንግዲህ ማሳሰቢያ የሰጡት ማለት ይቻላል። በሁለተኛነት ደግሞ የመከሩበት ጉዳይ የሶስቱ ሀገራት በጋራ የሚሰሩባቸው ሌሎችን በርካታ ጉዳዮች መኖራቸውን በተመለከተ ነው። በዚህም ዙሪያ እንግዲህ የጋራ የመሰረተ ልማት ፈንድ በማቋቋም በመንገድ በባቡር እና በሌሎች የመሰረተ ልማት ዘርፎች ኃይልን ጨምሮ ሶስቱ ሀገራት የሚተሳሰሩበትና ተጠቃሚ የሚሆኑበት የህዝብ ለህዝብ ትስስሩም የሚጎለብትበት ኢኮኖሚ የጋራ ተጠቃሚነቱም አብሮ የሚቀጥልበት ሁኔታ መገንባት አለብን በሚል አንስተዋል። በዚህ ውይይት ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዋናነት ያስቀመጡት ነጥብ አለ። ይህም ነጥብ እንግዲህ ኢትዮጵያ አሁን እያሳየች ባለችው እድገት የህብረተሰቡ የመልማት ፍላጎትን በጣም በከፍተኛ ደረጃ ላይ የሚገኝ ነው እና ሱዳንም ሆነች ግብጽ መገንዘብ ያለባቸው የኢትዮጵያ ህዝብ የመልማት ፍላጎትን ነው። የታላቁ የኢትዮጵያ ህዳሴ ግድብም ይህንን የመልማት ፍላጎት መሰረት ያደረገ ነው እንጂ የትኛውንም ሀገር የትኛውንም የተፋሰሱ አንድንም ግለሰብ ለመጉዳት ያለመ አይደለም። ይህን እንድትገነዘቡት ያስፈልጋል ብለዋል። ለዛም ነው እንግዲህ ሶስቱም መሪዎች በጋራ እንሰራለን፣ እንደ አንድ ሆነን እንሰራለን በሚል በውይይታቸው ላይ መስመር ያስያዙት ማለት ነው። በመጨረሻ መሪዎቹ የተስማሙበት አንድ ነጥብ አለ። የኢትዮጵያና የሱዳን የጋራ ኮሚሽን በጣም በተጠናከረ ሁኔታ አለ። ኢትዮጵያና ግብጽም እንደዚሁ የተጠናከረ የጋራ ኮሚሽን አላቸው። በሚኒስትሮች ደረጃ በየጊዜው በተለያዩ ጉዳዮች ላይ የሚመክሩበት፣ አሁን ደግሞ በሶስትዮሽ ደረጃ በመሪዎች በየአመቱ እየተገናኘን መምከር ይገባናል። የኢትዮጵያ የሱዳንና የግብጽ ህዝቦችን የሚያስተሳስሩና የጋራ ተጠቃሚ የሚያደርጉ ጉዳዮች ላይ ትኩረት ሰጥተን በወንድማማች መንፈስ በአንድነት መንፈስ እንሰራለን የሚለውን አስምረውበታል። ሶስቱ መሪዎች እንግዲህ ሶስቱ መሪዎች በዚህ ቆይታ ያደረጉት በአፍሪካ ህብረት 30ኛ የመሪዎች ጉባኤ ጎን ለጎን እዚህ እኔ የምገኝበት ሸራተን አዲስ ነው ቆይታ ያደረጉት። በዚህ ከመከሩ በኋላ ነው ይህንንም ሁኔታ በሚኒስትሮቻቸው በኩል ያሳወቁትና ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ግንባታና በናይል ጉዳይ የሚሆን በሶስትዮሽ የኢኮኖሚ የፖለቲካና የህዝብ ለህዝብ ግንኙነቶቻቸው ላይ እንደ አንድ ሆነን እንሰራለን፣ ይህ አፍሪካዊ ትብብራችን ነው በሚል ያስቀመጡት ዋነኛ ነጥብ ነበረ ማለት ይቻላል። ውይይቱም በመግባባት መንፈስ የተከናወነ መሆኑን ነው ለመገንዘብ የቻልነው። መልካም። ፍትሐወቅ አመሰግናለሁ።